ሰላም ጤና ይስጥልኝ ስሜ ዊንታ አባላለሁ በቪክቶሪያ ዲሞክራሲ ኮሚሽን ውስጥ እንደ ዲሞክራሲ አምባሳደር ሆኜ እየሰራሁ እገኛለሁ ከነሐሴ 22 በዚህ ሀገር አቆጣጠር ደግሞ ኦገስት 28 ከሰዓት በኋላ ከአራት ፒኤም በፊት ስሙ በመራጮች መዝገብ ውስጥ ከተካተተ የድምጽ መስጫ ካርዱ በጥቅል ፖስታ ውስጥ ወደ መስከረም መጨረሻ ወይም ደግሞ ኦክቶበር መጀመሪያ በዚህ ሀገር አቆጣጠር ቤቶ ይደርሶታል እስከ ጥቅምት 6 በዚህ ሀገር አቆጣጠር ደግሞ ኦክቶበር 16 ባለው ጊዜ የድምጽ መስጫ ካርዱ ጥቅል ካልደረሶ እባክዎን ወደ 9209-0190 ስልክ ደውሎ አዲስ ማግኘት ይችላሉ እስቲ የድምጽ መስጫ ካርድ ጥቅል ውስጥ ምን እንዳለ እንይ ሁለት የድምጽ መስጫ ካርዶች ፒንክ ቀለም ያለው የድምጽ መስጫ ካርድ ለከንቲባና ምክትል ከንቲባ ሲሆን የተመራጮችን የምርጫ ቅስቀሳ ጽሑፍ የያዘ አነስተኛ መጽሐፍ አለ ሰማያዊ ቀለም ያለው የድምጽ መስጫ ካርድ ለከተማው ምክር ቤት መማክርት አባላት ሲሆን የተመራጮችን የምርጫ ቅስቀሳ ጽሑፍ የያዘ አነስተኛ መጽሐፍ አለ የምርጫ ካርድ ፖስታ ተመላሽ የተከፈለበትን ፖስታ እንዴት አድርገው በትክክል እንደሚመርጡ ላሳይዎት ፒንክ ቀለም ባለው የድምጽ መስጫ ካርድና የምርጫ ቅስቀሳ ጽሑፍ በያዘው አነስተኛ መጽሐፍ እንጀምር አንደኛ የሚያስፈልጎ ከሆነ የተመራጮችን የምርጫ ቅስቀሳ ጽሑፍ የያዘውን አነስተኛ መጽሐፍ በሌላ ሰው ያስነብቡት ከዚያም በኋላ ማንን እንደሚመርጡ ይወስኑ ሁለተኛ እንዴት አድርገው ነው በትክክል የሚመርጡት እርሶ በፈቀዱት ቅደም ተከተል መሰረት ሁሉም ሳጥኖች ውስጥ ቁጥር ያስቀምጡ እንዲያሸንፍ በሚፈልጉት የመሪዎች ቡድን ትይዩ ባለው ሳጥን ላይ አንድን ይጻፉ ሁለተኛ ምርጫው በሆነ የመሪዎች ቡድን ትይዩ ባለው ሳጥን ላይ ሁለትን ይጻፉ ሶስተኛ ምርጫው በሆነው የመሪዎች ቡድን ትይዩ ባለው ሳጥን ላይ ሶስትን ይጻፉ ሁሉም ሳጥኖች ውስጥ የግድ ቁጥር መጻፍ አለበት ሰማያዊ ቀለም ያለውን የድምጽ መስጫ ካርድና የምርጫ ቅስቀሳ ጽሑፍ አነስተኛ መጽሐፍ እንመልከት አንደኛ የሚያስፈልጎ ከሆነ የተመራጮችን የምርጫ ቅስቀሳ ጽሑፍ የያዘውን አነስተኛ መጽሐፍ በሌላ ሰው ያስነብቡት ከዚያም በኋላ ማንን እንደሚመርጡ ይወስኑ ሁለተኛ ሰማያዊውን የድምጽ መስጫ ካርድ ተጠቅመው የከተማ ምክር ቤቱን መማክርት አባላት ለመምረጥ ሁለት አማራጭ መንገዶች አሉ አማራጭ 1 ከመስመር በላይ እርስዎ መምረጥ ከፈለጉት ተወዳዳሪ ወይም የተወዳዳሪዎች ቡድን አጠገብ ባለው ሳጥን ውስጥ አንድን ይጻፉ ይህንን ካደረጉ ድምጽ መስጠቱን ጨርሰዋል ወይም አማራጭ 2 ከመስመር በታች እንዲያሸንፍ በሚፈልጉት ተወዳዳሪ ትይዩ ባለው ሳጥን ላይ አንድን ይጻፉ እርስዎ በፈቀዱት ቅደም ተከተል መሰረት ሁሉም ሳጥኖች ውስጥ ቁጥር ያስቀምጡ ሁለተኛ ምርጫው በሆነው ተወዳዳሪ ትይዩ ባለው ሳጥን ላይ ሁለትን ይጻፉ ሶስተኛ ምርጫው በሆነው ተወዳዳሪ ትይዩ ባለው ሳጥን ላይ ሶስትን ይጻፉ ከመስመር በታች ባሉት ሁሉም ሳጥኖች ውስጥ የግድ ቁጥር መጻፍ አለበት የተሞላውን የምርጫ ካርድ እንዴት እንደሚመልሱ ላሳዩ አንደኛ የሞሏቸውን ፒንክ እና ሰማያዊ የምርጫ ካርዶች በምርጫ ካርድ ፖስታ ውስጥ ያስገቡ ሁለተኛ የምርጫ ካርድ ፖስታ ጀርባ ላይ ፌርማዎትን የትውልድ ዘመኖንና ቀኑን ካሰፈሩ በኋላ ፖስታውን ያሽጉት ሶስተኛ የታሸገውን የምርጫ ካርድ ፖስታ ተመላሽ በተከፈለት ፖስታ ውስጥ ያስገቡት አራተኛ ተመላሽ የተከፈለበትን ፖስታ በተቻለ ፍጥነት ከአርብ ጥቅምት 13 በዚህ ሀገር አቆጣጠር ደግሞ ኦክቶበር 23 ከሰዓት በኋላ ከ6 ፒኤም በፊት በፖስታ ቤት ውስጥ እንዲሆን ያድርጉ ወይንም እርስዎ አካባቢ ወደሚገኘው የምርጫ ጣቢያ ይውሰዱት የእርስዎ ሜልበርን የእርስዎ ምርጫ